ሰላም ጤና ይስጥልን እጅግ የተወደዳችሁ የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሐሳብ አስተያየታችሁን ኮሜንት ቦክስ ላይ ያሳፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሐሳቦችን ወደናንተ የምናደርስ ይሆናል። ከነዚህ መካከል ትላንትና የአውሮፓ ዋንጫ የማጣሪያ ጨዋታዎች ተደርገዋል። ስለነሱ የጨዋታ ውጤቶች እንገልጻላችኋለን። የዓለም ዋንጫም የማጣሪያ ጨዋታዎች በተለያዩ አህጉራት ተደርገዋል። እነሱንም እንዳሰሳለን። ዛሬም የሚደረጉ ጨዋታዎች አሉ። የነሱን ደግሞ የጨዋታ ጥቆማዎች ወደናንተ እናደርሳለን። ብቻ እናንተ እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ቪዲዮአችንንም ላይክ እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ከዩሮ የ2024 የማጣሪያ ጨዋታዎችን ጀምራለን። ትላንትና ምሽት በርከት ያሉ ጨዋታዎች ተደርገዋል። ካዛኪስታን ከሳን ማሪኖ ጋር ጨዋታውን አድርጋ ካዛኪስታን 3-1 በሆነ ውጤት ማሸነፍ ችላለች። ፊንላንድ ሰሜን አየርላንድን 4-0፣ ሞልዶቫና አልባኒያ 1-1 ሲለያዩ፣ ዴንማርክ ስሎቬኒያን 2-1፣ እንግሊዝ ደግሞ ማልታን 2-0 በሆነ ውጤት ማሸነፍ ችላለች። ጣሊያን ሰሜን መቄዶኒያን 5-2 ስታሸነፍ፣ ፖላንድና ቼክ ሪፐብሊክ ደግሞ ያደረጉት ጨዋታ 1-1 በሆነ ውጤት ነው የተጠናቀቀው። በአፍሪካ ሀገራት የዓለም ዋንጫ የማጣሪያ ጨዋታዎችም ተደርገዋል። ኮሞሮ ሴንትራል አፍሪካን ሪፐብሊክን 4-2፣ ሊቢያ ኢስዋቲኒን 1-0፣ ጊኒ ዩጋንዳን 2-1፣ ጋና ማዳጋስካርን 1-0፣ ማላዊን በተመሳሳይ ላይቤሪያን 1-0 አሸንፋለች። ዛምቢያ ኮንጎን 4-2 ሲያሸንፉ፣ ቡርኪና ፋሶ ከጊኒ ቢሳው በእኛ ምድብ የሚገኙ ቡድኖች ናቸው 1-1 ተለያይተዋል። ካሜሮን ሞሪሽስን 3-0፣ ኮት ዲቮር ሲሸልስን 9-0፣ እንዲሁም ቱኒዚያ ደግሞ ሳኦ ቶሜን ፕሪንሲፔን 4-0 በሆነ ውጤት ነው ማሸነፍ የቻሉት። ዛሬም የሚደረጉ ጨዋታዎች አሉ። በዩሮ 2024 የማጣሪያ ጨዋታዎች አርሜኒያ ከዌልስ፣ ቤላሩስ ከአንዶራ፣ ላቲቪያ ከክሮኤሽያ፣ ፈረንሳይ ከጂብራልተር፣ እስራኤል ከሮማኒያ፣ ሆላንድ ከአየርላንድ እና ስዊዘርላንድ ከኮሶቮ ጋር ጨዋታቸውን ያደርጋሉ። በአፍሪካ ምድብ የዓለም ዋንጫ የማጣሪያ ጨዋታዎች ደግሞ ደቡብ አፍሪካ ከደቡብ ሱዳን ጋር ጨዋታቸውን የሚያደርጉ ነው የሚሆነው። አሁን ደግሞ አጠራ ጠራሉ ወደ ዝውውር ዜናዎቻችን እንለፍ። ቶትንሃም የ27 ዓመቱን የብሬንትፈርድና እንግሊዛዊን አጥቂ ኢቫን ቶኒን፣ የ26 ዓመቱን የባርሴሎናና ብራዚላዊ የክንፍ መስመር ተጫዋች ራፊኒሃንም ለማስፈረም ፍላጎት እንዳላቸው ነው እየተነገረ የሚገኘው። ሁለቱንም ተጫዋቾች የማምጣት እቅድ አላቸው። ኢቫን ቶኒ ለብሬንትፎርድ የሚከፈለው እዳ እንዳለበት ይሰማዋል። እናም በጥር የዝውውር መስኮት ደግሞ ክለቡን ለመልቀቅ ከአርሰናልና ከቼልሲ ፍላጎት ቢኖርም እሱ ወደ የትኛው እንደሚያመራ ባይገልጽም ከክለቡ ግን መውጣት ይፈልጋል። ማንቸስተር ሲቲዎች ከኖርዌያዊ አጥቂ ኤርሊንግ ሃላንድ ተወካዮች ጋር ስለ አዲስ ኮንትራት ማውራት ይፈልጋሉ። እናም ሙሉ ለሙሉ ደግሞ ይህንን ከስጋትም ለመላቀቅ ፍላጎት አላቸው። ኮንትራቱንም የማራዘም ፍላጎት ነው ያላቸው። የቶትናም የፊት መስመር ተጫዋች የሆነው ሪቻርልሰን ወደ ሳውዲ አረቢያ ሊዘዋወር ይችላል ቢባልም ቶትናም ሆትስፐርስ የ26 ዓመቱን ብራዚላዊ ኢንተርናሽናል በጥር የዝውውር መስኮት ለመሸጥ እያሰቡ አይደለም ተብሏል። ዩቬንቱስ ከ30 ዓመቱ የአርሰናልና ጋናዊ አማካይ ቶማስ ፓርቴ ጋር ተነጋግሯል ብሏል ካልቺዮ መርካቶ እንደዘገበው። ኒውካስል ዩናይትድ አልሂላልና ፖርቱጋላዊውን የ26 ዓመቱን አማካይ ሩበን ኔቬስን በውሰት እንደማይወስዱት ከተከለከሉ በጥር የዝውውር መስኮት በቋሚ ውል ለማምጣት ፍላጎት አላቸው። የባየር ሚኒክ አጥቂ ሊሮይ ሳኔ ስለ ወደፊቱ ጊዜ አላስብም፣ እናም በዚህ ውድድር ዘመን ላይ ማተኮር እፈልጋለሁ ብለዋል። የ27 ዓመቱ ጀርመናዊ የፊት መስመር ተጫዋች ከሊቨርፑልና ከማንቸስተር ሲቲ ጋር ስሙ ተያይዟል። የሮማ አለቃ ዦዜ ሞሪኒዮ ከቀድሞ ክለባቸው አንዱን እንግዲህ የ24 ዓመቱን ቼልሲ እንግሊዛዊ ተከላካይ ትሬቨር ቻሎባህንና ፈረንሳዊን የመሃል ተከላካይ ማላንጋ ሳርን የማምጣት ፍላጎት አላቸው ወደ ሴሪኤም። አርሰናል፣ ቶትናምና ኒውካስል 26 ሚሊዮን ፓውንድ የተገመተውን የዤኗና የ21 ዓመቱን ሮማንያዊ ተከላካይ ሩድ ድሩግሲንን ለማስፈረም ቱቶ መርካቶ እንደዘገበው ከሆነ ሁለቱም ፍላጎት አላቸው። የ21 ዓመቱ ስፔናዊ የፊት መስመር አጥቂ የሆነው አንሱ ፋቲ በብራይተን በውሰት በነበረበት ወቅት አስደናቂ ብቃቱን እያሳየ ቢሆንም ወደ ባርሴሎና መመለስ ይፈልጋል ብሏል። ሪያል ማድሪድ የአሰልጣኝ ካርሎ አንቸሎቲን የክለቡን ኮንትራት ለማራዘም ተስፋ እያደረጉ ሲሆን የ64 ዓመቱ ጣሊያናዊ የአሁኑ ውል በውድድር ዓመቱ መጨረሻ ላይ ግን የሚጠናቀቅ ነው። የክሪስታል ፓላስ ሊቀመንበር ስቲቭ ፓሪሽ ለስፖርቲንግ ዳይሬክተር ዶጊ ፍሪድማን አድናቆታቸውን ገልጸውለታል። ነገር ግን በሊቀመንበርነት ጉዳይ ከማንቸስተር ዩናይትድ ጋር ምንም አይነት ውይይት እንዳልተደረገም ነው የተዘገበው።
በሰር ጂም ራትክሊፍ በማንቸስተር ዩናይትድ ውስጥ ለስፖርቲንግ ዳይሬክተርነት ሚናት ከሚታሰቡት ስሞች የአታላንታው ከፍተኛ ኃላፊ እንግዲህ ሊም እንደሚታሰብ ነው መረጃዎች እየወጡ የሚገኙት። ፉልሃም የ18 ዓመቱን የክለብ ሩዥና ኖርዌያዊ የፊት መስመር አጥቂ አንቶኒዮ ኑሳን ለማስፈረም በጥር የዝውውር መስኮት እንቅስቃሴ ይጀምራሉ። ኤሪክ ቴንሃግ ጋር በመሸጥ ሁለቱ እንግዲህ ታላላቅ ተጫዋቾቹ ተጎድተውበት መውጣታቸው ነው እየተነገረ የሚገኘው። የቀያስጣኖቹ አለቃ የማንቸስተር ዩናይትድ የውድድር ዘመኑን እንግዲህ ባሳየው ደካማ አቋም ከወዲሁ ጫና ውስጥ ገብተዋል። እናም ሆላንዳዊው አሰልጣኝ የዩናይትድ የውድድር ዘመኑን የሚወስነው ከአዲሱ ዓመት በፊትም አንዳንድ ትልልቅ ጨዋታዎች አላቸው። አንድሬ ኦናና እና ማርከስ ራሽፎርድ ለሀገራቸው ሲጫወቱ አርብ ምሽት ላይ ጉዳት አስተናግደው በመውጣታቸው ለቴንሃግ እንግዲህ ትልቅ ዜና እንደሆነና ጥሩ ስሜት እንዳልተሰማቸው ነው የተናገሩት። ሁለቱም ተጫዋቾች በአሁኑ የውድድር ዘመን ጅማሯቸው ላይ ጥሩ ደረጃ ላይ ባይገኙም የማንቸስተር ዩናይትድ ደጋፊዎች ግን ይህንን የውድድር ዘመናቸውን እንዴት እንደሚመስል ለማየት ፍላጎት አላቸው። አሁን ደግሞ ትልልቅ የሚባሉት ተጫዋቾቻቸው ጉዳት ገጥሟቸዋል። ኦናና ያለ ጥርጥር ዩናይትድ በቡድናቸው ውስጥ ያለው ግብ ጠባቂ ተመራጭ ነው። ራሽፎርድም ቢሆን አምና በማንቸስተር ዩናይትድ ትልቅ ስራን ሰርቷል፣ በርካታ ጎሎችንም አስቆጥሯል። በዘንድሮ የውድድር ዓመት ምንም እንኳን አጀማመሩ ጥሩ ባይሆንም ይሻሻላል ተብሎ ይጠበቃል። በአሁኑ ሰዓት ጉዳቱ ምን ያክል እንደሆነ ግን በእርግጠኝነት አይታወቅም። ሁለቱም ተጫዋቾች ለምን ያክል ጊዜም ከሜዳ እንደሚርቁ እስካሁን የተባለ ነገር የለም። ማንቸስተር ሲቲ ከሊቨርፑል ጋር በሚገናኙበት ጊዜ ሊሮይ ሳኔ ስለ ባየር ሚኒክ የወደፊት አስተያየት ሰጥቷል። የባየር ሚኒኩ ኮከብ ሊሮይ ሳኔ በመጪው ክረምት ወደ ፕሪሚየር ሊግ ሊሄድ እንደሚችል ተነግሯል። ነገር ግን የክንፍ መስመር ተጫዋቹ አሁን ላይ በቅርብ ጊዜ ውስጥ የተፈጠሩትን ግምቶች ወይም የዝውውር ዜናዎችን አጣጥሏቸዋል። የባየር ሚኒክ እንግዲህ የውስጥ አዋቂ ክሪስቲያን ፉልክ እንደገለጸው ከሆነ በ2024 ጀርመናዊ ኮከብ በቡንደስሊጋው ሻምፒዮን ያለው ኮንትራት በማለቁ ማንቸስተር ሲቲ አሊያም ደግሞ ሊቨርፑልን ይቀላቀላል ብሏል። አዲስ ኮንትራት ስምምነት ላይ መድረስ ካልቻለ በሚቀጥለው ክረምት የ27 ዓመቱ ተጫዋችን ለመሸጥ አመቺ ጊዜ ነው። ነገር ግን ሳኔ በአሁኑ ጊዜ ትኩረቱ ላይ እንዳልሆነ ነው የገለጸው። የባየር ሚኒክ ኮከብ ተጫዋች ስለ ወደፊት ህይወቱ በፋብሪዚዮ ሮማኖ በኩል እስካሁን ምንም ነገር አላቀረበም። ክለቡ ንግግር ማድረግ ይፈልጋል፣ ነገር ግን በአሁኑ ሰዓት ትኩረት ማድረግ የምፈልገው በዚህ ሲዝን ላይ ነው ሲልም ነው የተናገረው። በጀርመን ቡንደስሊጋም ከሃሪኬን ጋር በመጣመር ጥሩ እንቅስቃሴዎችን እያሳየ ነው የሚገኘው። ዳቪድ ራያ በክረምቱ ወደ አርሰናል የመዘዋወር ሂደቱን ከፍቷል። ዳቪድ ራያ በክረምቱ የዝውውር መስኮት እንግዲህ ወደ አርሰናል ሙሉ በሙሉ ሊመጣ እንደሚችል ይነገራል። አሁን ላይ በውሰት ነው ተጫዋቹ አርሰናል የሚገኘው። ስፔናዊው ግብ ጠባቂ በብሬንትፎርድ በውሰት የፈረመው እንግዲህ ብዙዎቹም መድፈኞቹ ቋሚ ግብ ጠባቂ እንዳደረጉትም የሚታወቅ ነው። አሮን ራምስዴል እንግዲህ አሁን ላይ ድንቅ ግብ ጠባቂ እንደነበር ይታወቃል። አሁን ላይ ግን ቤንች ላይ ነው መቀመጥ የቻለው። በዚህም እንግዲህ ተጫዋቹ ደስተኛ እንዳልሆነና በቀጣይ ክለብ እንደሚፈልግ ይታሰባል። ይህንን ተከትሎ ግብ ጠባቂው የሆነው ዳቪድ ራያ በቋሚነት ለአርሰናል እንደሚፈርም ነው መረጃዎች እየወጡ የሚገኙት። አሰልጣኙ ግን ዳቪድ ራያን ማምጣት ይፈልጋሉ። ከዛ በተጨማሪ ደግሞ አሮን ራምስዴል ለመውጣት እንዳይቸኩልና ሀሳቦችን እንዲያይም ፍላጎት እንዳላቸው ነው እየተገለጸው። ቶትንሃም በሳውዲ ፍላጎት መካከል በጥር የዝውውር መስኮት እንግዲህ መረጃዎችን እየተመለከቱ ይገኛሉ። ቶትንሃሞች በሪቻርልሰን ላይ ያላቸውን እምነት ነው አሁን ላይ እንግዲህ እየቀነሰ እየመጣ የሚገኘው። ተጫዋቹ እንደተጠበቀው አልሆነም በቶትንሃም ቤት። በኤቨርተን ድንቅ ጊዜን አሳልፈው ነው ወደ ቶትንሃም የመጣው። ነገር ግን በቶትንሃም ቤት እየተሳካለት አይመስልም። ይህንን ተከትሎ አሁን ላይ ስሙ እንግዲህ ከሳውዲ ክለቦች ጋር እየተያዘ ይገኛል። ቶትንሃሞችም ይህንን ተጫዋች ምናልባት ሊሸጡት የሚችሉበት እድል እንዳለ መረጃዎች እየወጡ ነው። ከቴሌግራፍ ነው ይህንን መረጃ ያወጣው። ሪቻርልሰን ወደ ለንደን ከሄደ በኋላ ምንም አይነት ተጽዕኖ ባያሳደረም ከጥር የዝውውር መስኮት በፊት ግን የሳውዲ ፕሮሊግ ከፍተኛ ኢላማ መሆኑ ተነግሯል። ብራዚላዊው በአሁኑ ሰዓት በጉዳት ከሜዳ ይርቃል። ነገር ግን በዚህ ውድድር ዘመን በድጋሚም ተቸግሯል። አጥቂው በዚህ ውድድር ዘመን በሁሉም ውድድሮች ባደረጋቸው 11 ጨዋታዎች ሁለት ግቦችን ብቻ ነው ማስቆጠር የቻለው። ሶስት ደግሞ ለጎል የሆኑ ኳሶችን አመቻችቶ አቀብሏል። ይህም በክለቡ የመጀመሪያ ውድድር ዘመን በሁሉም ውድድሮች ካደረጋቸው 35 ጨዋታዎች 3 ጎሎችንና 4 አሲስቶችን አድርጎ ነበር። ቶትናም ባለፈው ክረምት ለሪቻርልሰን 60 ሚሊዮን ፓውንድ አውጥቷል። እናም ደግሞ ሳውዲዎች ለዛ የቀረበ ገንዘብ ካቀረቡ ስፐርሶች ሊሸጡት እንደሚችሉ መረጃዎች እየወጡ ነው። የኖርዌይ ዶክተሮች ስለ ኤርሊንግ ጉዳት እንግዲህ አንዳንድ መረጃዎችን እያወጡ ነው። የኖርዌይ ብሔራዊ ቡድን ዶክተር ሐሙስ አመሻሽ ላይ ያጋጠመውን የኤርሊንግ ሃላንድን ጉዳት መጠን ገልጸዋል። የማንቸስተር ሲቲ ዋጥቂ እንግዲህ በጨዋታው ላይ ጉዳት አስተናግደው መውጣቱን እናስታውሳለን። ከሊቨርፑል ጋር በሚደረገው ወሳኝ ፍልሚያ እንዳያመልጠው በመፍራት በጨዋታ በመሳተፉም ደስተኛ እንዳልሆኑ የማንቸስተር ሲቲ ሰዎች ይናገራሉ። የኖርዌይ ብሔራዊ ቡድን ዶክተር ኦላሳንድ በቁርጭምጭሚቱ ላይ ጉዳት እንደደረሰበት ነው የገለጹት። የኤርሊንግ ሃላንድን ጉዳይ በተመለከተ
አንዳንድ መረጃዎች እየወጡ ይገኛሉ። በተለይም በቶክ ስፖርት ተንታኞች እየገለጹት እንደሚገኘው ከሆነ ሰር አሌክስ ፈርጉሰን የሰር ጂም ራትክሊፍን ማገዝ የለባቸውም፣ እሳቸው ትልቅ ስራን ሰርተው መውጣታቸውን ይገልጻሉ። ሰር ጂም ራትክሊፍ አሁን ላይ እንግዲህ የሰር አሌክስ ፈርጉሰንን ሚና እንደሚፈልጉና እሳቸውም እንዲያግዟቸው እንደሚፈልጉ ነው መረጃዎች እየወጡ የሚገኙት። የመጣው እንግዲህ ራትክሊፍ የክለቡን የስፖርት ጉዳዮችን ለማሻሻል በማሰብ ወደ ፈርጉሰን ብዙ መረጃዎችን ለመሰብሰብ እንደሚሄድ ከተነገረ በኋላ ነው። ማንቸስተር ዩናይትድ ባደረጋቸው የመክፈቻ 12 የሊግ ጨዋታዎች 7 አሸንፎ በአምስት ጨዋታዎች ተሸንፎ በ21 ነጥብ 6ኛ ደረጃ ላይ ነው የሚገኘው። ሆኖም ክለቡ በዚህ ውድድር ዘመን አንዳንድ አስፈሪ ውጤቶችን አስመዝግቧል። ብዙ ደጋፊዎች ትዕግስት አጥተዋል። ዩናይትዶች በ12 ጨዋታዎች ያስቆጠሩት 13 ጎሎችን ብቻ ሲሆን 16 ተቆጥሮባቸውም የግብ ልዩነቱ ኔጌቲቭ 3 ነው። እንደ ኮፐንሃቨን፣ ክሪስታል ፓላስ፣ ብራይተን የመሳሰሉ ሽንፈቶች ብዙዎችን ያስገረመ ሲሆን በአርሰናልና በማንቸስተር ሲቲም ሽንፈት አስተናግደዋል። ዩናይትድ በአምስት ቀናት ውስጥ ኒውካስልና ቼልሲንም በመቅጠም በታህሳስ ወር ከረፍት በፊት እንግዲህ በጉዲሰን ፓርክ ኤቨርተን ጋር የሚጫወታሉ። ማንቸስተር ሲቲ 47 ሚሊዮን ፓውንድ የተገመተውን የሳውዲ ፕሮሊግ ኮከብ አማካይን ማምጣት ይፈልጋሉ። ማንቸስተር ሲቲዎች ሩበን ኔቬስን ወደ ፕሪምየር ሊግ የመመለስ ፍላጎት እንዳላቸው እየተገለጸው፣ ፔፕ ጋርዲዮላ የፖርቱጋላዊው አማካይ ትልቅ አድናቂ እንደሆነ መረጃዎች ወጥተዋል። ፉትቦል ኢንሳይደር በተለይም እንደዘገበው ምንም እንኳን በበጋው የዝውውር ወቅት 47 ሚሊዮን ፓውንድም ለእንግዲህ ለተጫዋቹ ቢወጣም ከወልቨስ ወደ አልሂላል ቢቀላቀልም የ26 ዓመቱ ኔቬስ በሳውዲ ፕሮሊግ ግን እያስደነቀም አይደለም። በተለይም ደግሞ እየተመቸውም እንዳልሆነ ነው የተነገረው። የመካከለኛው ምስራቅ ኑሮ ምንም እንኳን ኤዲሃው እንግዲህ የታገደውን ሳንድሮ ቶናሊን ለመተካት በኒውካስል ዩናይትድ ቤት ቢፈልጉትም የቀድሞው የወልቨስ ተጫዋች ወደ ሴንት ጀምስ ፓርክ የመሄድ እድሉ አነስተኛ ነው። ምክንያቱም በአዲሱ የፕሪምየር ሊግ ሕጎች ምክንያት ማክፓይሶቹ የባለቤትነት ተመሳሳይ ባለቤትነት ካላቸው ቡድኖች ማምጣት አይችሉም። ይህንን ተከትሎ ሁለቱም የሳዑዲ ባለቤቶች መሆናቸውን ተከትሎ ነው ምናልባት ወደ ማክፓይሶቹ የመሄድ እድሉ ጠባብ እንደሆነ የተነገረው። የጋርዲዮላ ቡድን ግን ይህንን ተጫዋች ለማምጣት እንቅስቃሴዎችን ይጀምራል ተብሎ ነው የታሰበው። በፕሪምየር ሊግ ቆይተው 177 ጨዋታዎችን አድርጎ 21 ጎሎችን አስቆጥሮ 9 አሲስቶችንም አድርጎ ነበር። ሃላንድ ጥሩ የውድድር ዘመንን አሳልፏል ብሏል ኬሊያን ምባፔ ስለ ባሎንዶሮ ሀሳቡን ሲሰጥ። ባለፈው ወር ሊዮኔል ሜሲ የባሎንዶሮ ሽልማት አሸናፊ ሆኖም ለ8ኛ ጊዜ ሪከርዱን ሲይዝ ኬሊያን ምባፔ በውሳኔው የራሱን አስተያየት ሰጥቷል። የፓሪስ ሳን ዠርሜኑ ኮከብ ወደፊት ሽልማቱን ለማሸነፍ ተዘጋጅቷል። ነገር ግን ዘንድሮ በድጋሚ በእግር ኳስ ትልቁን የሽልማት ለሜሲ ሰጥቷል። የዓለም ዋንጫው አሸናፊ ከማንቸስተር ሲቲ ኤርሊንግ ሃላንድ ጋር በመሆን እንግዲህ ለሽልማት ተመራጭ ነበር። ስለ ሜሲ ድል ሲናገርም እምባፔ የ36 ዓመቱ ሜሲ የሚገባው አሸናፊ እንደሆነ ነው የገለጸው። ፈረንሳዊው ኮከብ ተጫዋች በፋብሪዚዮ ሮማኖ በኩል ሀሳቡን ሲሰጥም ሜሲ ባሎንዶርን ማሸነፍ ነበረበት፣ የዓለም ዋንጫን አሸንፏል። እሱ ለእኔ ታላቅ ከሆኑ ታላላቅ ተጫዋቾች መካከል አንደኛው ነው። ሃላንድ እኔም ጥሩ የውድድር ዘመንም አሳልፈናል፣ ነገር ግን የዓለም ዋንጫን ከማሸነፍ ቀጥሎ ብዙ ክብደት የለውም፣ ሊዮ ይገባው ነበር ሲል የተናገረው። የሜሲ 8ኛው የባሎንዶር ሽልማት የአርጀንቲና ኮከብ ግልጽ አሸናፊ የሆነ ይመስላል ሲልም ነው የገለጸው። ዓለም ዋንጫን ማሸነፉ ደግሞ ለዚህ ጠቅሞታል ሲልም ተናግሯል። በከፍተኛ ደረጃ ነው ስኮልስን ለማስፈረም የሞከር ነው። ለማንቸስተር ዩናይትድ ሳይቀር ባዶ ቼክ ሰጥተን ነበር። ከዛም ስኮልስን አናግረነው ነበር፣ ነገር ግን የእሱ ምላሽ አጭርና ግልጽ ነበር። እኔ ለእናንተ እንድጫወት ከፈለጋችሁ ይህንን ክለብ መግዛት ነው ያለባችሁ ሲል ምላሹን ሰጠን። የኢንተር ሚላኑ የቀድሞ ፕሬዚደንት ማሲሞ ሞራቲ በአንድ ወቅት የተናገሩት ነው። ፖል ስኮልስ በዩናይትድ ቤት 716 ጨዋታዎችን አድርጎ 155 ጎሎችን አስቆጥሮ 81 አሲስቶችን፣ 2 የቻምፒየንስ ሊግ ዋንጫ፣ 11 የፕሪምየር ሊግ ዋንጫ፣ 4 ኤፍ ኤ ካፕ ዋንጫ፣ 2 ሊግ ካፕ ዋንጫ፣ 5 የእንግሊዝ ሱፐር ካፕ ዋንጫ፣ 1 የዓለም ክለቦች ዋንጫ፣ 1 ኢንተርኮንቲኔንታል ዋንጫ፣ 20 እና ከዛ በላይ በአመታትም በዩናይትድ በአጠቃላይ 26 ዋንጫዎችን ማሳካት ችሏል። ቲሪ ኦንሪ ማንቸስተር ዩናይትድ ሁልጊዜም ምርጥ ተጫዋቾች ነበራቸው፣ ነገር ግን ሁሌም ከእነሱ ጋር ስንጫወት ፖል ስኮልስ የሚያደርገው ነገር የምፈራው ነገር ነበር። የድሮ የአርሰናል ቡድን ሄደንም ሁሉንም ጠይቅ ይህንኑ ነው የሚነግሩ ሲልም ይናገራል። ሮናልዶ ሲናገር ስኮልስ እስከ ዛሬ አብረውኝ ከተጫወቱ ተጫዋቾች ምርጡ ነው፣ ወጣት እያለሁኝ በጣም አግዞኛል ሲልም አሞካሽቶታል። ሊዮኔል ሜሲም በላማሲያ የእሱ ስም በብዛት ነው የሚነሳው፣ እሱ አስተማሪ ነው። ዚነዲን ዚዳን ሲናገር በጣም ፈታኝና አስቸጋሪ ተጋጣሚ ፖል ስኮልስ ነው። እሱ እንግዲህ በሁሉም ነገር የተሟላ ሚድፊልደር ነው። በህይወት የሚቆጨኝ ነገር የሚጸጸተኝም ነገር ከእሱ ጋር የመጫወት እድልን አለማግኘቴ ነው። ፔሌ ሲናገር እሱ ከእኔ ቢጫወት ኖሮ ከዚህ የበለጠ ብዙ ጎሎችን ያስቆጥር ነበር ብሏል። ሮናልዲኒሆ እንደሱ ኳሶችን ማቀበል እፈልጋለሁ፣ ይህንን እንዴት ማድረግ እንዳለበት ማን ያስተማረው?
ኤድጋር ዴቪድ ሲናገር እኔ ቤስት አይደለሁም እሱ ግን ስኮልስ ቤስት ነው ሲል ይናገራል። ዴኮ ሲናገር ፖል ስኮልስ ከላምፓርድና ስቴቨን ጄራርድም ይበልጣል ብለዋል። ብዙዎች በብቃት የመሰከሩለት ፖል ስኮልስ አሁን 49ኛ ዓመቱ ላይ ደርሷል። የመጨረሻ መረጃችን እናድርገውና አንዳንድ የቅምሻ መረጃዎችን እናደርሳቸው። ጄምስ ማዲሰን ቤተሰቡ በእግር ኳስ ከፍተኛ ፍቅር አላቸው። አባቱ የእግር ኳስ ተጫዋች ነበር። ማዲሰን ከቤተሰቦቹ ከኳስ ፍቅር እየተማረ በማደጉ ለኳስ ፍቅር ትልቅ እንዲሆንም ምክንያት ሆኖለታል። ጄምስ ማዲሰን በተለያዩ የሰውነት ክፍሉ ታቶ ወይም ንቅሳት አለው። አብዛኞቹ ንቅሳቶች አነቃቂና ትርጉም ያላቸው እንደሆነም ነው የሚነገረው። ቢ ዩርሰልፍ ራሱን ሁን ከተነቀሳችሁ አንዱ ነው። እንዲሁም ደግሞ በቤተሰብ መወደድ በህይወት ትልቁ ምርቃት የሚለም ንቅሳት አለበት። ጄምስ ማዲሰን ከእግር ኳስ ውጪ ፋሽን ላይም ከፍተኛ ፍቅር እንዳለው ይነገራል። ማዲሰን የፋሽን ዲዛይን ችሎታም እንዳለው ነው መረጃዎች የወጡት። ማዲሰን ጎልፍ መጫወትን በጣም ይወዳል። በትርፍ ሰዓቱ ጎልፍና የእግር ኳስ ጌሞችንም እንደሚጫወት ነው የሚናገረው። ከዛ በተጨማሪ ጄምስ ማዲሰን በበጎ አድራጎት ስራዎችን በጣም ንቁ ተሳትፎ ያደርጋል። ታመው ሆስፒታል ውስጥ ለሚገኙ ታካሚዎች በመርዳትም ትምህርት መማር ላልቻሉም በማስተማርም የተለያዩ በሽታ ለታመሙ ደግሞ በማሳከምና ወጣቶችን በመርዳትም እንደሚያግዝ ነው መረጃዎች የወጡት። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን ላይክ እያደረጋችሁ ለወዳጅ ዘመድም ሼር እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅግ ከልብ አድርጌ አመሰግናለሁ። ወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘው።